የተመለከቱት ጫካ ነው። ቁርጥ ደን መሳይ ይሉታል። ደግሞም አረንጓዴ ከተክል ዘር የቀረው ያለ አይመስልም። ማን ነው ካላችሁ ግርማ ወልደ ጊዮርጊስ ነው ላችኋለሁ። ግርማ ወልደ ጊዮርጊስ ረቡዕ ታህሳስ 10/2011 በቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ የቀብር ስነ ስርዓት ጊዜ የተፈጠረ ነው። እናንተ ድንገት ካለበት ከሰሜን መዘጋጃ ደርሳችሁ ማን ነው ብትሉም ያከባቢው ነዋሪዎች እንዲህ ያስተዋውቋችኋል። ግርማ ወልደ ጊዮርጊስ ይባላል። አጠቃይ ጫካ በለው በቃ ጫካ ነው የሚመስለው። አትክልት በብዛት አለው። ማንኛውም አትክልት እንደውም አንዳንዶች በስም ሁሉ ማናቃቸው እዚህ ውስጥ አሉ። ለጤናም ለምንም እንደ አርት ነው ያየሁት። ስዕል አለ፣ በስዕል የምትገልጻቸው በመቀባት ቅርጽ ደግሞ አለ። ቅርጽ የምታደርገው ምንድን ነው? ነገሮችን ማቀናበር እና የከለር ሲስተሙ ራሱ በጣም የሚገርም ነው። የከለር ኮምባይኔሽኑ ከመብላት በፊት የምታየው ነገር ራሱ ለመብላት እንዲገፋፋ የሚያደርግ ነው። ግርማ ወልደ ጊዮርጊስ ይባላል። ለየት የሚያደርገው በጣም የአትክልቶች ውህድ ነው። እሳቸውም አረንጓዴ ላይ ትልቅ አስተዋጽኦ ያደርጋሉ። እዚህ ላይ የምታየው በሙሉ አረንጓዴ ነው የተመለከተ ነው። ምግቡ በአጠቃላይ ቆንጆ ፈጠራ ነው፣ የሚገርም ነው በጣም። የግርማ ወልደ ጊዮርጊስ የአትክልት ምግብ ፈጣሪ ከዚህ ቀደም ዶክተር አብይ የተሰኘ ምግብም አሰናድተው ለተመጋቢ ያቀረቡ ናቸው። ሴትየዋ ከባልትና ሙያቸው በተጨማሪ ከጊዜና ወቅት ጋር የሚገናኙ ምግቦችን በመፍጠርም የታወቁ ናቸው። እጁን ያልታጠበ ሰው ቤት አይግባ የሚሉት ባለፊሽካዋ እማማ ቤዛ እማማ ፊሽካ ስለ ፈጠራቸው ሰዎች እየገረማቸው ይናገራሉ። በጣም የሚገርም የእሳቸው የተለያዩ ፈጠራዎች ናቸው። ከዚህ በፊት የነበሩትም ፈጠራዎች ነበሩ። አሁን ደግሞ በእሳቸው በግርማ ወልደ ጊዮርጊስ እሳቸው ስም ይሄ መፈጠሩ ለየት ያለ በቃ ይሄ የእሳቸውን ስራ ታሪካቸውን የግርማ ወልደ ጊዮርጊስ ከዚህ በፊት እሳቸውም ታሪክ ሰርተው እንዳለፉትም ታሪክ ነው። በቃ ታሪክ ነው በምግብ ላይ። ሴትዮዋን ከምግብ ቤታቸው ደርሼ ያገኘኋቸው አንቱዬ እንደ ጊዜው እንደ ወቅቱ ምግቦችን እያሰናዱ ደንበኞችን ይሰበስባሉ። ዛሬ ደግሞ ለቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ መታሰቢያ ምግብ አሰናዱ አሉ። አሁን ደግሞ የመጣው እንዴት ያለው ምግብ ነው? አሁን ደግሞ የተዘጋጀው እኚህ የሰላም አባት የሆኑ የልማት አባት የሆኑ አረንጓዴ በሀገራችን እንዲለማ ጥረት ያደረጉ በህይወት ዘመናቸው ጥሩ ስራ የሰሩ ፕሬዚዳንት ግርማ ወልደ ጊዮርጊስ በሚል ሰይሜ አረንጓዴ አርብና ሮብ የሚበላ ምግብ አዘጋጅቻለሁኝ። ከድሮም አስበው ነበረ፣ ግን ያው በህይወት እልፈታቸው በጣም በማዘን ነው ይህንን ምግብ እንዲዘጋጅና እንዳይረሱ እና ህብረተሰቡ ደግሞ በተለይ እሳቸውን በጣም በጣም አድርጎ የእሳቸውን ፈለግ እንዲከተል ነው። ኢትዮጵያ ለምን እንደሆነች ነው ያሳዩት። ሬዲዮ ነው እና እኛ እንኳን እያየነው ነው። ምግቡ ከምን ከምን እንደተሰራ ለአድማጮቻችን ይንገሩልን። የተሰራው በአትክልት ነው። በአትክልቱ በጣም የበዛ ነው። ፓፓያ አለው፣ ሙዝ አለው፣ ቲማቲሞች አረንጓዴዎች አሉት፣ አበባ ጎመን አለው፣ ጥቅል ጎመን አለው፣ ጤና አዳም አለው። አረንጓዴ የተባለ ነገር አንድ አልቀረም። ዙኪኒ አለው። የተለያዩ ምግቦች ናቸው የሰራሁት። ጨፌ በማድረግ አገራችንን እርጥብ እንዳረጉት ሁሉ ቄጠማ ከስር አድርጌ ሁልጊዜ ካለመሰልቸት ለመስራት ነው። እንግዲህ የቀድሞ ፕሬዚዳንት ከብዙ ስራዎቻቸው ውስጥ ለአረንጓዴ ልማትም የታተሩ ነበሩና በዚህ ቤት መታሰቢያቸው አረንጓዴ የአትክልት ምግብ ሆኗል። ለመሆኑ ይሄ አረንጓዴ ምግብ ለተመጋቢ በምን ያህል ዋጋ ይቀርባል አልኳቸው። አረ ዋጋው በጣም እንትን ነው። እሳቸውን ፍቅር እንዲይዘው አዋቶኝ ሳይሆን ፍቅር የፕሬዚዳንት ግርማ ወልደ ጊዮርጊስ ትውስታ እንዲኖረው ብዬ 50 ብር ነው። ግርማ ወልደ ጊዮርጊስ የልማት አባት የልማት ዛፍ ስለተባሉ አሁን ወኔ ያለውና አካባቢውን በሙሉ እንደሚነሳና ከእሳቸው የበለጠ እንደሚሰራ ተስፋ አለኝ። ሮብና አርብ ነው፣ ምክንያቱም አትክልት ነው። ስሙ ግርማ ወልደ ጊዮርጊስ ነው። እማማ ቤዛ ለቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ የሀዘን መግለጫ መዝገብም በቤታቸው አኑረዋል። ሰው ተመግቦ የተሰማውን የሀዘን ስሜት ጽፎ ይወጣል። ጠንካራ አባት ነው ያጣ ነው። የሀዘን መግለጫም አርግ ያለው ዛሬ ህዝቡ እኔ ጋ የሚመገብ በሙሉ የኢትዮጵያ ልማት ነው ያልኳቸው ነው። የኢትዮጵያ እርጥብ፣ የኢትዮጵያ ዛፍ፣ የኢትዮጵያ አትክልት ነው ያልኳቸው። በዛ ስር ሰው እየፈረመ ነው የሚሄደው። እንዳየው እንግዲህ እየተፈረመ ነው ነው የምልህ። ዛሬ አረንጓዴ የአትክልት ምግብ ለመታሰቢያነት የተሰናዳላቸውን የቀድሞውን ፕሬዚዳንት ግርማ ወልደ ጊዮርጊስን በቅርቡ በመኖሪያ ቤታቸው ተገኝቼ ሳዋራቸው ስለ አረንጓዴ ልማት አውርተው አይጠግቡም ነበር። ከተናገሩት ይህ ይገኛል። አረንጓዴ ማድረግ ልማት ላይ ዘመቻ ብናደርግ አገሪቷ ትለማለች። ብዙ ስራ የፈታ መሬት አለን። የእርሻ መሬቱ በመኪና ቢታረስ፣ ተራራው በደን ቢለማ አገራችን ትልቅ አገር ነች። የብዙ ሰው መኖሪያ ትችላለች። የብዙ ህዝብ መደሰቻ ትሆናለች። ሰው በሕይወት ዘመኑ በሠራው ባኖረው ሁሉ ከመቃብር በላይ ሲታወስ ይኖራል። ይኸው እኒህ ታላቅ አባትም አረንጓዴ ሲያስቡ በአረንጓዴ ታሰቡ። ዛፉ ዛፉ አረንጓዴ አንተ ባትኖር እኛ ሳለ